አይነ ስውርነት በተፈጥሮና የተለያዩ በሽታዎች የሚከሰት ቢሆንም ዓለም ዛሬ በደረሰው የሕክምና ቴክኖሎጂ የጠፋን አይን ሙሉ ለሙሉ መመለስ እየተቻለ ነው። ታዲያ በኢትዮጵያ ካለው የምጣኔ ሀብት እድገት ውስንነትና ለአይን ሕክምና ትኩረት ባለመሰጠቱ ብዙ ሺህ አይነ ስውራን በቀላሉ የአይን ብርሃናቸውን መመለስ እየተቻለ በችግር ውስጥ ይኖራሉ። በተለይ በኢትዮጵያ በጥናት ከተለዩት 1,800,000 አይነ ስውራን መካከል ግማሽ ገደማዎቹ በአይን ሞራ ግርዶች የአይን ብርሃናቸውን እንዳጡ ይገለጻል። ግንባር ቀደሙን የሚይዘው 50% ወይም ደግሞ ወደ 800,000 እና ከዛ በላይ አካባቢውን የሚይዘው የሞራ አይነ ስውርነት ነው። ከዛ በኋላ የተወሰኑትንም ሪፍራክቲቭ ኤረር ወይም ደግሞ የእይታ ፎከሲንግ እንትን ሪፍራክሽን በመነጽር የሚስተካከል እይታ የሚመጣ አይነ ስውርነት ነው። ሀገሪቱ ካላት አቅም አንጻር የአይን ሕክምና በአብዛኛው የሚሰጠው በውጭ ለጋሽ ድርጅቶች ነው የሚሉት ጠቅላላ ሐኪሙና የኩዌት ዳይሬክት ኤድ የአይን ሕክምና ቡድን መሪ ዶክተር ጌትነት ንጉሴ በኢትዮጵያ ካሉት 1,800,000 አይነ ስውራን ውስጥ 80%ዎቹ በሕክምና እንደሚድኑ ይገልጻሉ። በዚህ አንድ ወር ውስጥ ማለት ነው በአፋር ዱብቲ ሆስፒታል ሰመራ ላይ አርፈን ዱብቲ እየሄድን ነበር የምንሰራው። በዱብቲ ሆስፒታል ላይ በመጀመሪያው ዙር 2,002 በሚቀጥለው ደግሞ 606 ሰርጀሪዎችን ሰርተናል እና ከአይነ ስውርነት ወጥተዋል ማለት ነው። በአጠቃላይ ወደ ከ3,500 በላይ በአንድ ወር ውስጥ ሰርተን ነው ቲሙ የመጣው። 500 በላይ ደሴና ዱብቲ ላይ አፋር። ዳይሬክቴድ ያዘጋጀውን የአይን ህክምና በበላይነት የሚመሩት ዶክተር ጌትነት ግብረሰናይ ድርጅቱ በአፋር ዱብቲና ደሴ በሰጣቸው የአይን ቀዶ ህክምና 3,500 ሰዎች የአይን ብርሃናቸው ተመልሷል ብለዋል። ዳይሬክቴድ ባዘጋጀው የህክምና አገልግሎት የአይን ብርሃናቸውን ያገኙ ሰዎችም ደስታቸው ወሰን እንደሌለው ይገልጻሉ። ብርሃኔን አግኝቻለሁ። ብርሃን ሆኖ እናንተ ስራ ቀላል ነው፣ ከፍ በሉ። ዶክተር ጌትነትም ይህ ለሐኪሞች ትልቅ የሞራል ስንቅ ነው ሲሉ ይገልጻሉ። ሁለት ዓመት 10 ዓመት አይነ ስውር ሆነ ትላንት ዛሬ ሰርተንልህ ነገ ልክ ስንለጠው ስታይ ስሜቱ መግለጽ ይከብዳል። የተለያየ አይነት ስሜት ነው ያለው። የተለያየ ብዙ ነገሮች አሉና ለኛ የሚሰጠን ደስታ ከፍተኛ ነው። ለ13 ዓመታት ገደማ በተለያዩ የኢትዮጵያ ክፍሎች የአይን ሕክምናውን እየሰጠ ያለው የኩዌት ዳይሬክት ኤድ ግብረሰናይ ድርጅት እስካሁን ለ22,500 አይነ ስውራን ሕክምና ሰጥቶ እንዳዳነ መረጃዎች ያሳያሉ። ይህም በማህበራዊም ሆነ በምጣኔ ሀብታዊ ረገድ ጥቅሙ የላቀ ነው።